ሰላም ላንተ ይሁን። ሁሉ ሰላም። በጣም የሚገርም ነገር 3 አመት ያስቆጠረ ታሪክ ዛሬ ተገለበጠ። አሜን። እኔ አንድ ነገር አያለሁ። አንተ የዛሬ 4 አመት ትሞት ነበር። እስ እና አንተ የተፈታህበትና የወጣህበት ጉድ ብዙ ነው። በህይወት መኖር የማይገባ ሰው እግዚአብሔር ግን ኑር ያለ ሰው እውነት ሸት የዛሬ 4 አመት ነበር ነገርም ያበቃው። አንተ የወጣህበት የዘር ሀረግ ውስጥ ከባድ የሆነ የባዕድ አምልኮ አለ። የሰራዊት ጌታ እግዚአብሔር እንደዚህ አለኝ፣ ከዚህ ቀን ጀምሮ አለ ለውጥ ያገኛል። አሜን። እስከ መቼ ነው የምትለው? ብዙ ነቢያቶች ተንብየውልሃል፣ በጣም ብዙ ነቢያቶች። አሁን እኔ መስማት አይደለም የምፈልገው ማየት ነው የምፈልገው ነው የምትለው። እውነት ሸት እግዚአብሔር እንደዚህ አለኝ፣ በቅርብ ጊዜ ከተናገርኩት ነገር ጋር አገናኝሃል። አሜን። ቀን ተቀጥሮለታል። ቀን የተቀጠረለት ለውርደት ሳይሆን ከተነገረለት ክብር ጋር ሊገናኝ። ሰላም ላንቺ ይሁን። ይህን ሰው ታውቂዋለሽ? ምንሽ ነው? ባለቤቴ ነው። አጁ ሃሌሉያ። ባጭባጫ ታርክ ፊትና ኋላ ያው ባጭባጭ ስታደርግ በጦርነት ነው የተጋባችሁት? በጣም አንተ አጫጭ። እግዚአብሔር እንደዚህ አለኝ፣ ምርጫሽ ትክክል ነው። አሜን። ብዙዎች ጥግ ይዘዋል። ይሄን በመምረጥሽ የራሴ ያልሻቸው ሰዎች ሁሉ ጥግ ይዘዋል። እነሱን የሚያሳፍር ክብር ቤትሽ ይመጣ። አሜን። አጨብጭበ ለንጉስ ክብር ሰጠለኛ። እግዚአብሔር ሆይ እንዲህ አይነት ዳር ውስጥ ከከተትከኝ የኔ ያልኳቸውን ሰዎች ካጣው መኖሬ ምንድን ነው ብለሽ ብዙ ተብያለሁ። ሰው ርቦሽ እውነት ነው ስልክ አንስተሽ ጌታ ሆይ የሚደውልልኝ አንድ ሰው እንኳን የለም። እውነት ነው እዚህ ዳር ውስጥ ገብቼ ነገሬ እንዲሆነ ወይ ነው ያልሽው። ጌታ ግን እንደዚህ አለኝ 2012 የክብር ዘመንሽ። አሜን አሜን። በማገለግለው በእግዚአብሔር ፊት ቆሚያለሁ። በጣም 2 ሰዎች መጥተው ይቅርታ ይጠይቁሻል። አሜን። አሁንም ያልተፈቱ አልተፈቱም። ስቲል ነው እስቲል ናጭ ባጭባጫ ታርጋተ እስቲል ነው የቆየ ታሪክ ዛሬ ይገለበጣል። እስቲል ነው አልያዝ ያለ ባጭ ዛሬ ማታ ይገባል። አማይ ካላ ማሪ ማለ አትጠራጠር። ይቆይ ምን አገባ አንተ ይቆይ። ዛሬ ማታ ግን ጥላውት ሄዳል። አሜን። ስለዚህ እግዚአብሔር እንደዚህ አለኝ አብረሻለሁ። አሜን። ቤት እሰጥሻለሁ። አሜን። ቤት አሜን። ያለቀ ቁልፍ ትራቀያለሽ። አሜን። አሁን በልኩ በይ። አሁን በጣም ይገርምሽ ነው ጠባብ ናት። አዎ ወርዳ ቁልፍ። አሜን። ባጭባጫ ታርክ በያላ ወረድ። እግዚአብሔር በስራ ላይ ነው። አሜን ካልክ ለአንተም ይሆንልሃል። አሜን ካልሽ ለአንቺም ይሆንልሻል። ጥበት ዛሬ ማታ ይመታ። እግዚአብሔር እንደዚህ እያልሽ ነው ያለሽ። ይሄ ጽንስ ወንድ ይሁን ነው ሴት እናድርገው? ምን ነው ሁለታችን በወረድ ነው ያለ ነው ማለት ወጫጫጫጫጫ ባጭባጫ ታርክ በጋ አጠጣው በያጣው አየራታሲስ ፉክክር አለ ቤቱ ውስጥ። ሰይ ነው የሚፈልገው። አንቺ ደግሞ ወንድ ካልሆነ እንታያያለ። ደስ ይበል ወዳጅ። ባጭባጫ ታርክ በያለው አጥ በሻው ጀበር ፍት ቆም ያለው አሁን በቅርብ ጊዜ በቅርብ ጊዜ እግዚአብሔር ቁልፍ በእጅሽ አስረክባል። አሜን። በኢየሱስ አሜን አሜን። ትመጣለች ይሉሻል አይደል? ይመጣሉ እነሱ አንቺ ጋር። አሜን
አሜን። እንደዚህ ነው የሚሉ ትመጣለች። ምንም ስለሌላ ትመጣለች። ዘመን ብላ ነው የገባችው ይላል። ኢየሱስን ያገኘ ሁሉ አለ። አሜን አሜን። ስለዚህ አባቶች አምላክ እግዚአብሔር ስራ ይቀየራል። ምቾት የሚጎረብጥ ቦታ ነው ማለት አትፈልገውም፣ ግን ግድ ሆኖብህ ነው የምትመላለሰው። እግዚአብሔር እንደዚህ አለ፣ ነገርህን እቀይረዋል። አሜን። ይሄ 2012 ሳይሆን እነሱ ቤት እንግዳ ነገር። ደስ ይለኛል ማለት ስላልነበራችሁ እኔ ለምስክርነት በምመጣበት ሰዓት ሁለታችሁም ውጪ ነበራችሁ ተብሎ ነው። ውጪ ነበራችሁ ተባለ። ገባው። እኔ ማምን ነው ሚ እሺ፣ ያው ባጭባጭ ነው። እሺ እሺ። እግዚአብሔር የደረሰልኝ ባለቀ በተቆረጠ ነገር ላይ ያለው ከጌታ ጋር ተወራድጄ እዚህ ቸርች መጣ። ሰውየውንም ይዤ ያገናኙንም የተወሰኑ አብረውን የነበሩ ሰዎችም ይዤ መጣው። እግዚአብሔር ይናገር፣ እኔ ይሄ ነገር ልቤ ላይ የለም ተጨንቅ ያለው እግዚአብሔር ይናገር ብዬ ይዣቸው መጣው። እሺ። ስመጣ የእግዚአብሔር ሰው እያገለገለ ነበር። የዛን ቀን የመጣልኝ መልእክት እንደማገባ 2011 እንደማላልፍ በቅርብ ቀን እግዚአብሔር ሰው እንደሚያገናኘኝ በሱ መልእክት መጣልኝ። እሺ። ከዛ እኔ በዛ ሰዓት ይኸው ተናገረሽ እሱ ነው አሉኝ ማለት ነው። አዎ ያኛው። አዎ ያኛው። ይሄን ነው የምትፈልጊው? አወናባጅ መልእክቶች ከኢትዮጵያ ላይ ሊጠረጉ ቀኑ ቀርቧል። ምን ነው? አሜን በትለው። አሜን። ኧረ ተው፣ አሜን በለ። አሜን። እሺ ቀጥይ። እና እኔ ደግሞ እንደዛ አልፈልግም። እሱ እዚህ ነው ያለው፣ ወይ ሁለታችሁ ባልና ሚስት ናችሁ ይበል፣ ወይ ደግሞ ስሙ ይጠራል፣ ወይ ያገናኝ፣ ወይ ስሙ ይጠራል። ወይ ስሙ ይጠራል። መብት ነው። አጨብጭበ ለጌታ ከመ እግዚአብሔር የሚባል አምላክ ማረጋገጫ ከፈለግ ትክክለኛ ማረጋገጫ ሰጪው አምላክ ነው። አጨብጭበ ክብር ስጥልኝ ለሱ። እሺ። ከዛ እስከ መጨረሻ ጠበቅን። ሌላ ትንቢት መጣልኝ። ምንም ስምም የተጠራ የለም፣ ሰውየውም አልተጠራም። አለቀ ፕሮግራሙ። ከዛ ሂጂ ጠይቂ ያሉኝ እሱን እግዚአብሔርን ሰው። አዎ ጠይቂ ይለይልሽ አሉኝ። እምቢ ስላቸው ማለት ነው። ከዛ መጣው። ካለቀ በኋላ የእግዚአብሔር ሰው ለይልኝ ስለው አሁን ከመንፈስ ወጥቻለሁ ያልኩሽን ብቻ ያዥ ያለኝ። ምን ነው ብታጨበጭብ? የተባልከውን ያስ። እሺ። ነገር ግን እኔ የተባልኩት ታገቢያለሽ ነው እንጂ አንተን አይደለም። በቃ እኔ በስቃይ መኖር አልፈልግም ብዬ እዛው ጋር የዛው ቀን ወስኜ ስገባ ማአት ውርጅብኝ ነው የወረደብኝ። እሺ። ያንን እኔ በእግዚአብሔር በሚያስመልጠው ለምን የሱ አላማ ስላልነበር የሱ መንገድ ስላልነበር በሚያስመልጠው አስመልጦ በወራት ልዩነት ነው ከሱ ጋር ደግሞ የተገናኘው ከዚህ ቆንጆ ጋር። አዎ። አጨብጭብ ለእግዚአብሔር። ያው በጭ በጭ ምን ያበቃ ምንድን ነው እሱ እ የሰራዊት ጌታ የምናገለግለው እግዚአብሔር ከተባለልሽ ነገር ጋር ዛሬ ያገናኛችሁ። መሀል ላይ ገብቶ ባልተባለልህ ነገር ጋር ሊያገናኝ እጁን የዘረጋ እጁ ይሰበር። እግዚአብሔር ግን እንደዚህ አለኝ፣ 2012 የክብር ፀሐይ ያገኛት። አሜን። የውርደት ሳይሆን የገና አራት ልጅ ነው የምትወልጂው። አሜን። እኔ አራት ልጅ ነው አቺታ። አሜን። አው በጭ በጭ አታርግ በጌታ። አሜን። በሰላም ትወልዳለች። ቀጥሎ ደግሞ መንታ ትወልዳለች። አሜን። እጂዲያ ሃሌሉያ ስለምትል ነው። አው አው አጨብጭ። እኔ ነበር ጌታ እኮ ሰምቷል። ከዛ መጨረሻ ላይ አንድ ትወልዳለች። የአራት ልጆች አሜን እናትና አባት ይሆናሉ። አሜን። እግዚአብሔር በእንግዳ ክብር ያገኛቸዋል። አሜን። ኦልሬዲ ነገሩ ተፈጽሟል። አጨብጭብ ለእግዚአብሔር።